كراتنا كران تملكاتو تشاتشن درونا زن روحشن جنرال كا جنرال اديستر لاغا كفلولتن يزن كربنان ابراتشون دتكويو تكابزاتشوا ኢትዮጵያን ወክለው የቆሙ ሰዎች ሁሉ የነበሩበት ኢትዮጵያ ያላትን ሀብት ሁሉ አፍሳ የመጡ የተማሩ ኃይሎች ናቸው ትምርት በተጀመረበት ኢትዮጵያ ዘመናዊነትን የጀመረችበት ጊዜ ኢትዮጵያን ማሻገር የሚችሉ ትልልቅ ሰዎች ናቸው የሚሉ አሉና እነሱን እዛ መሃል አቁሞ ይሄን አርጓል ይሄን ብሏል ይላሉ እጅ ያወጡ መወሰን ትንሽ ክፍተት አልነበረም ወይ ይሄስ ፍላጎት የማን ነበር እናንተም እዛ ጋር ተገኝታችሁ እጅ በመታወጡበት ጊዜ እንደም በኋላ ላይ ከመድረክ የወንጀላቸው ብቻይን ነገር ምክንያቱም ብዙዎቹ መልካምነታቸውም የገዘፈ ሲመጣ ይቆም ይሄ ነገርና የሰሩት ብቻ ጊዜ ወስደብናል የሚል ማቋረጥም ተደርጓልና ይሄን የተቃወመ አልነበረም ወይ ሲታሰሩ ጉዳያቸው በፍርድ ቤት ይታያል ተብሎ ሁሉም በፈቃደኝነት ነው መጥተው እጃቸውን የሰጡት እና ግን እዛ በሚታሰሩበት ጊዜ ይሄን አድርገዋል የህዝብን ጨቁነዋል ከህዝብ ላይ እንዲህ አድርገዋል እየተባሉ የሚነገርባቸው ብዙ ሰዎች ነበሩ በሌላ በኩል ደግሞ ምንም አይነት እንደዚህ አይነት ዘረፋ ያላካሄዱ ወይም በህዝብ ላይ በደል ያልፈጸሙ ዋናው ነገር በዛን ወቅት በተከሰተው ድርቅ በ65 እና 66 ያ ሁሉ የወሎ ህዝብ ሲያልቅ ሐላፊ ሆነው ምንም አላደረጉ ምን አደረጉ ተብሎ ነው እነዚህ ሁሉ የታሰሩት የክፍለ ሀገር እንደራሴዎች እንትኖች እና የዛን ጊዜ የደርግ አባላት የሀገር ስሜታቸውና የሀገር ፍቅራቸው ለህዝቡ እነዚህ በኢትዮጵያ ህዝብ ላይ በደል ፈጽመዋል ብሎ ስላመነ ሰዎችን ያሳስር ነበር በሚታሰሩበት ጊዜ ደረጃ በደረጃ የንጉሰ ነገስቱ ስልጣን እየተሸረሸረ ሄደ አሁን ሁላችንም በመጣንበት ጊዜ አንድ የኢትዮጵያ አንድነት ጉዳይ አንድ ሁለተኛ ከውጭ የሚመጣ ጠላት ቢኖር አብሮ ተዋግቶ ለማሸነፍ የተወረሰ ንብረትና ምናምን ተሰብስቦ ለህዝብ ለማለት በረሃብ ወቅት የነበረውን በደል ህዝቡ መካስ አለበት በሚል የተደረገ በእውነተኛ ስሜት ላይ ነበር እንቅስቃሴ ሲደረግ የነበረው እና እርግጥ ከመሐከላችን ብዙውን ሰዎች ሲቪሎችን ሙሉ የሚያቁ ሰዎች ነበሩ በምን አይነት ሁኔታ እንዳወቃቸው ራሱ በጣም የሚያስገርም ነበር ክቡር አቶ ከሌ ተብሎ ስሙ ሲጠቀስ ይሄን አድርጓል ይሄን በድሏል ይሄን ያህል መሬት ከገበሬው ወስዷል ምናምን እየተባለ ብዙ ዝር ይመጣል ወይ ራስ መስፍን ደግሞ እሳቸውማ የጅማን እንትን በሙሉ ገበሬ እንደዚህ አድርገው እንደዚህ አድርገው እንደዚህ ይመጣል ለምሳሌ አክሊሉ ሀብተወልድ እሳቸው ለሀገራቸው ያደረጉት እንትን በጣም ከፍተኛ ነው ኢትዮጵያ የባህር በር እንዲኖራት ኤርትራ ወደ ኢትዮጵያ እንድትመለስ ያደረጉት ሁሉ በዛን ጊዜ ለሁላችንም ግልጽ አልነበረም ማን ናቸው አክሊሉ ሀብተወልድና ካቢኔያቸው ከአስመራ የመጣው ጦር ወይም ተወካዮች መጡና ንጉሠ ነገሥቱ ሲቀርቡ የአክሊሉ ሀብተወልድ ካቢኔ ይውረድ ብለው ጠየቁ ንጉሡ ተስማሙ ወረዱ ከዛ በኋላ በሳቸው ምትክ እንዳልካቸው መኮንን ጠቅላይ ሚኒስትር ሆነ ከዛ በኋላ እሱ ራሱ አንዳንድ ሰዎች እነዚህ ከካቢኔ ወረዱት
سراينا على السرام مالوني يالا كومبلين أرجع قماشوتشو بزاهيدتو ستاسرو أنا درج غري سنة ها عندنو درج بمولو يمتاو كذا في ذكين يتاسرو مفتو منامن نجاروش نبرو سووش نبرو أنا كذا بهالا يالو يدرج كلهم سو لفرد كربو بفرد وسنال تابعه بزيه منت سو كله بفكر إني نت يمتى أجوني يسات يتأثر بزونه. إن برو سرعات بجزء يالو تونيتا نقصون ببروباغندا لمسألة سرعات إنسل سام مست الناس السالس تست بنا برو تلك رهاب لي نقصون لدرجة شوننا سيكبرو ينبرو ليلا دمو لجاتشوني دارو بيتن هوني تالة بروبوغاندا بمتاقم كهزب اللي بوستن ديواتو تلق زما چاي درق نبرنا هزبون لملي يتكنقوسو يتهيدا بتهيدات ندزاس لنبري هونا لنجي هزبو مجمع مراونو نقوسا ياسفل جن يميميل تياكيس نبرو وي بهزبو استي اللون نگر نگرينيا ببروبوغاندا وردي يساتشون سلطان تشرشروال أنا بوقت دمو يتماريو تشنك سكاسي على عبيوت لوت اندمي متا يتبقال أنا الساچو لرجم جزين دم ماي كتلو يتاوكا نبار أنا الساچو بيوردوم ني نغساوي سرات دم ماي كتلو يتاوكا نو أنا يلك الساچون تكتو ماني سرا يميلو نگر بزو أنقا غرو نبار أنا درق بتقل اللو يرسى بهر نتن سلطانياز يرسى بهر سلطانياز day to day activityون يدرغوليك أمامبر يكنا أول مثال أمبassador يمك قبل يا ماسنا بيت نيندي اللون governmentون أمامرات يا general أمان ليك أمامبر هونو تقلال الله درج بسم رسى بهر بهونم actual practical سرام ميسروس ساتشون أشيو ليك أمام برتبلو. أنجي ساتشون نغوسون بمتكات أدرلهم بكا يدرج را يهايلس اللاسين بوتا وصل رسابي هرخونة. كذا ساتشو chairman سلونو بزام تنتظرك. ينغوسون يمجرشة وسانين ديتي هونو بمن ملكي كمتو يميلون سنجار توي يا شوبت. لا سكيري تاچو سيبال مجمرا راتنيا كولا تور كذا بوالا من لكيبي تاكمتوال نا يساچون هنيتا من كباكب نانتن اميل عال نا ينبر بوقتو ينبرو بهولا چنم زند بايهونم بن كوريل منغستوم بنات هم انيين سوية اندي عملتو سزرگو كفتنيا إنك سكاسي لين نسا يشيل عليهم السجات نبرة إن هي قدرة بيجزء النسا نبرة نقرجن بمنهم تعمر ميعمل تبتوني تا على نبرة كذا بوالا الساتشون في الصامي راسو كله ميدر قابلات تسبسبو يوصلوا بتم قدرة على نبرة ولو يتم على كربة الساتشو كاره بوالا بهم مكنيات موتو تبالة حاكمة شو تفلقو سايك أربع كرة تبالة إيه هولو أستاذنا مكنياتو بروفيسور أسرات متو أني ما نفلقيني ما كده مثيل يا بروستات سرجري أكايرو لا شو نبرة كفتني عم مراروتشن لا يمي وسدون رم الجابة ملكتا كوتش بلاشو توي عي تاشو بنتدرة بتككلو يهي بيهون دزي بيدرج نقصون قدي دمياتشوم سامانيا نتابلو البزو كذا وهلا ميكو يوبت كزيل لمنا ندو تادر مدبو يتقوط عطارو ماكو يت ميشال بتونيتان بوسانيل ستاتشو بتا وانا ونگر يساتشوم قداي بكفتن يا مرار سووش بيشا يتازن بر برنا كورنيل منغسو ويم كورنيل اتنافو يدرغا والت بزو ليلوش ليلوش سراوش سلامي سارو ينن قداي إنيا هاندل النارق والن هالو كزوالا انديت اندموتوم كموتو بوهالا يت يرفو يميلون اگر هلو غسو موتوال يتك أبرو يميلون باباسات ماتو زايت زغاج جلا چو سلاسي كاتدرالي هيدو بلوت ايقون ببرا ينن عالدقفوم
درج سايكون إن كورنيل مانغستو على دكفهم جدا لما هنيان يهتم دميون هنيان وصلان لن عالون ليلا بزونا قري يالله سلساتشو هون ما تجنا كاس ولكن بلاو النسو هندل هذا الرغوت الناب وهالا جن بزو تاريخ ليه وتأشلوا يهتم دتكبروا من عامين ميلونا قر درجون يمسر تعشوا تقابلات يندن رجود دليل مجمعية أسرات إنس سلساس سوات كسلسلة زين بنبرو جزي ويتوش نبرو يتوسّن وسويش من نتراو وهلا ليندهونو إن شالك من قصايل ماريام مهونو كنا ريل هتنفوا واته بليون نتمي تايو بتعلم برم كلهم من دوب بهبرت ساني ميسات بتنا ويتين بربت جزينا ونا بتلاقي مال كن دزي ترلك وسانيوش سيسات عندك نو هنا جر وديت يهيدانو يميل سؤال نبرم كمحل غريكة لعيا كبابي تمرت أشوي مت أشوف توكيوش ناشوهنا وتدرون بتوكلو إنه تدر يتدر ذيكي فده سرعات ماسكبر إنك أنا رومي مجمع يوم النشاء ده موز النهاية كماتك ماسكبر إنتو بيع مرجعات يميل نجار نبرنا إنتو بيع مرجعات وساني على مهونون الصبح جزه هيدا تسرارو يتلوط أنا هيدو مجمع تقل الله درج سب سبانا برمكيرو كذا هو نتاوي سيكايرو يدرغ الدرجة جتراسوي تكايرا سراس فصامي كوميتي ما كلاي كوميتي نا تكلا لغوباي بميل عوكا كرو تكايرو نبرا سراس فصامي day to day يالون activity يكايرا ما كلاي كوميتي كذا يبلت وساني ميتا يكودا ينسوي سب سبالو بمولو تقلال غوبايو دمو انداس فلاغيناتو سبسبا كارال انزي اسرار هيدتوچ بوقتو بنبرو يي بوليتيكا هيدتوس بزو اسراراچو يتقايرو هيدو نبر ماكلاي كومينتنا تقلال غوباي تتن بسراس فصامي درجام انكون كلو نغر سراس فصابي كوتش بلو اي وسنم وي ماي واي ما ما نبرو سراس فصامي مجمر يدرغو سراس سبات سوش نبرنا اندي بليلا غزي سراس دست هنا ارسو نبروبت نبركوبت بسراس فصامي كوميتي درجه وانا وانا غدايوچ ويت يدرغبتال انا راسو بدرغوست اي بوليتيكا ليونت يتنسى هيده بوستاچين يا ايهابا يململاچو سوش بمحل تگنيو يا پرنگ سقاسي ميدغفو ono tagenyu kaza bohala demo ihapa antino si si wogeru ndegana demo lela mejemera bewust anja tefetro nebere ben budin zaust tagenye nessun bemasoger reged ne shambel moges alamaye ona lelochim general tefri chamro endeza hone kaza deraja bedereja ngili wanna انتنو امرارو بشارك امنغستو ام كورنيل منغستو اج ودكا انا بزي هاينت هنيتا نو سيكاين اندنبرو انا كل نغر يتو ايين نو لمالتم انو ايين لن جن انجدي افصاص املا يتلا ايين نغر ليكناون يشلال የቀደማ ኃይለ ስላሴ አመራሮች ወደ 53 ሌሎቹ ነጻ ወጥተው 53ቱ ለርምጃ እንደገና 6 ደግሞ ከጦር ተራዊቱ 6 ሰዎች ተጨምሮ አጠቃላይ 60 ሰው ርምጃ እንዲወሰድ ሳይሆን እናንተ ያስቀመጣችሁት በፍትህ ስርዓቱ አልፈው ውሳኔ እንዲሰጠባቸው ነበር። እነዛ 60ዎቹን ከናንተ ከስራ አስፈጻሚው ወይም ደግሞ ከደርጉ ምክር ቤት አጠቃላይ በተወጣ መልኩ ውሳኔ በሚሰጥበት ጊዜ ጥያቄ እናሳል እንደሰውና በግልም ስትገናኙ ውሳኔ ከመሰጡት አካላት ጋር የማንሳት የመጫወት ነገር አልነበረ። የ60ዎቹ ውሳኔ ምለው ጉዳያቸው በፍርድ ቤት ይታያል ተብሎ ተወሰነ ነበር። የሁላችንም አሳሰብ በዛ ይመጣል የሚል እምነት ነበረን። ግን አንድ ቀን የግድ ተነስቶ ሻለቃ አጥናፉ መጣና እነዚህ ሰዎች ላይ ባስቸኳይ እርምጃ ካልወሰድን ጦሩ ራሱ በእነሱም ላይ በእኛም ላይ እርምጃ ይወስዳል ብሎ አናውንስ አደረገ። ጧት አንድ ቀን ጧት ህዳር 14 ጧት ቢሮ ሲገባ እንዴት ይሆን ሊሆን ይችላል በጦሩ ውስጥ እንኳን ችግር ቢመጣ በየጊዜው ይሄድን
እያስረዳ ነው አይደለም ወይ እስካሁን ድረስ የደረስነው እንግዲህ በየጊዜው ችግር ይነሳል አዲስ አበባ ብቻ ከአዲስ አበባ ውጪም እንደዚህ ይሄድን አሁን እዚህ ያለው ጦር ደግሞ በምን ተአምር ነው ይሄንን እርምጃ የሚወስደው ካስፈለገ እናስረዳለን ተብሎ ነበር ብዙ ሰዎች እንትም ብሎት ነበር ግን ኦሎፊሳደን የዛለት አስቸኳይ ስብሰባ ተጠራ የደርጋ ባላት ብቻ ሳይሆኑ የኑስ ደርጋ ባላት በሙሉ ከየቦታው እንዲጠሩ ተደረገ መጣ ስብሰባ ላይ ይሄ ነገር ሲነሳ እንዴ የነዚህ ሰዎች ጉዳይ በኮሚሽን በፍርድ ቤት ይታያል አልተባለም ወይ ኮሚሽኑ ምን አደረገ እስካሁን ድረስ እና መጥቶ ይግለጽልን ተባለ ኮሚሽኑ ሲመጣ የነሱ ሪፖርት እስረኞችን ካቴጎራይዝ አድርጎ ነው ያቀረበው ከ55 ጀምሮ እስከ 66 የነበሩ የካቢኔ አባላት በዚህ በዚህ ጊዜ ይሄ ካቢኔ አባላት በዚህ ጊዜ ይሄ ካቢኔ አባላት የነበሩ ሁሉም ተጠያቂነት አለባቸው በሚል አዘ ግሩፕ አቀረበ እንጂ በእያንዳንዱ ላይ ምንም አይነት ማስረጃ የቀረባል ነበር ይሄ ለውሳኔ የሚያመቻል ነበር እና በኋላ ይሄ ሁሉ ክርክርት ከተነሳ በኋላ በቃ እኛ እያንዳንዱን ሰው ላይ እየተነጋገርን እንወስን የሚል ሐሳብ ቀረበ ያው በመድረኩ ሳይሆን በሊቀመንበሩ ይሄማ አይሆንም እንግዲህ ይሄ የሆነው ጀነራል አማን ከስራ ከቀሩ በኋላ ነው እንደዚህ የሆነው እና የተቃወሙ ሰዎች አሉ ለምሳሌ ኮርኔል ብርሃኑ የህግ ባለሙያ እንደመሆኑ መጠን የህግ ኮሚቴ ሰብሳቢ ስለሆነ ይሄ ነገር ወደፊት በታሪክ ያስጠይቀናል ልክ አይደለም ብሎ ተከራክሯል ሌሎችም እንደዚህ ያነሱት በተለይ ስፔሲፊካሊ እሱ ይሄንን አንስቷል በሌላ ጊዜ ሁላችንም አስጨንቆን ነበር ረፍት ለሻይ በወጣንበት ጊዜ እኔም እንኳን ለ ሻለቃ መንግስቱ ይሄ ጉዳይ በዛው በተጀመረ በትብሄዳ ይሻልም ብለው በቁጣ ነበር የመለሰልኝ ምክንያቱም ኦሬዲ የተጀመረውን ነገር በዛ መከተል አለብን አለ እንደኔ አይነት ስሜት የነበራቸውም ሌሎችም ነበሩ ግን ደሞ ሆይ ሆይ ይያሉ ይሄን ነገር የሚገፋፉ ብዙ ነበሩ የኖስ ደርጋ ባሮች ሌሎችም እና የተወሰነ ኢንዲቪጁዋል የተወሰነ ግሩፕ ቢቃወምም ማጆሪቲ በቃ አለቀ እንደዛ አይነት ሁኔታ ተፈጠረ በዛ ሂደት ነው ይሄ ሁሉ እንደዛም ሆኖ 100-200 ምናምን ከነበሩት ውስጥ 53 ናቸው እንግዲህ እዚህ አይነት ደረጃ ይሄም ራሱ ትክክለኛ ፍርድ አልነበረም ከዛ ከደርግ ጋር ቅራኔ ነበራቸው አንዱ ጀነራል አማን ነበሩ ሌላ ደግሞ የክቡር ዘበኛ ኖስ ደርግ አባላት የነበሩ አድማስ ነስተው ችግር የፈጠሩ ሌሎችም ከአርሚ አቬሽን የነበሩ አሉ በአጠቃላይ 60ዎቹ በዛን ዕለት እርምጃ ተወሰደባቸው እና ይሄ ሁልጊዜ እንትን ጥቁር ነጥብ ሆኖ የሚቀጥል የታሪክ ሂደት ነው የሆነው እንጂ የተቃወመዋል በመቃወምም እኮ ነው ይሄን ያህል ሰው የተረፈው አሁን ላይ ሲያስቡት ምን ይስማውታል እንደው ማድረግ እንኳን ባይችሉ እነዛ ሰዎች አሁን በጣም ድርግን ከመያሶቀሰው እንደው ለውድቀትም ካንደረደረው ነገር በኋላ ላይ ከተደማመሩት ከመፈንቅለ መንግስቱ ጨምሮ እነዚሁ አበይት የድርግን ማንነት ያሳዩ ናቸው አገርም ይሄን ያህል ዋጋ የከፈለችበት ነው የሚሉ አሉና እንደው እርሶ በግል በዚህ አጋጣሚ ስራ አስፈጻሚ ውስጥም ነበሩ ደርግ ውስጥም ነበሩና የተወሰኑ ሰዎች ከላይ ያሉት ውሳኔውን ሰጥተው በማይሰሙበት ሁኔታ ያን ነገር ያድርጉ እንጂ እንደ አንድ ደግሞ እንደነበረ ሰው ምን ይላሉ? ያሳዝናል እኔም የሚያሳዝነኝ ነገር ነው ነገር ግን እኔ ይሄንን ስላልኩ ከሐላፊነት ራሴን ላገል አልችልም በጋራ የተደረገ እንት ነገር ነው ነገር ግን ይሄ ባይደረግ ኖሮ ጥሩ ነበር በፍርድ ቤት በተጀመረው ሁኔታ ቀጥሎ እንትን ቢሆን ኖሮ ጥሩ ነበር ግን የአብዮት ወቅት ነበርና በአብዮቱ ሂደት ይሄ ተፈጽሟል በሌሎች ሀገሮችም በአብዮት ሂደት ብዙ ነገር ተፈጽሟል እንደው እኛ ጋር እንደው በግልጽና በፊት ለፊት በአዋጅ ተነግሮ ተፈጸመ ይባል እንጂ በ
بهذا الجزي سنتونو بينتونو ملك ربرو أنا بايهون ترونا بر خانة جن هنن كتاريخ تتأيّك النت ميغل نجر عينورم. كنوري لا تنافوا وات ليلا وزاليان استنجر كفلو تيجي تأيّكنا وتدرو إن يهين رم الجوان نص دراسو ليو استيتشلا ليمين نجر على سونغري كاير هاي النوية توكلو تنا كاير هاي لقاي مجنانيت يماورات ندوم دمو يالون تيجي ودرسو يممدات بتأم وساني سونو تنا نبر يا تيجي كيف تتحدث عن المشكله التي تتحدث عنها هي التي تتحدث عنها هي التي تتحدث عنها هي التي تتحدث عنها هي አልገምትም የወታደሩን ጥያቄ መሆኑን እርግጠኛ አይደለሁም እኔ ጀነራል አማናምዶም እንግዲህ ርዕሰ ብሔርም የደርጉም ሊቀመንበር ነበሩና በኋላ ላይ ደግሞ ከደርጉ ጋር አሱ ቅራኔውስ ገቦ ቅራኔው መነሻው ምን ነበር ወደ ህይወት እስከ መጥፋት ደረጃ ድረስ የሚደርሰው የደርግ ደጋፊም ከመሆኑም ደርጉንም አብረው በመሳተፍ ሊቀመንበርነትን ትልቅ ደረጃ ነው ከሰራዊቱ ጋር ተስማምተው በዛ ደረጃ ይመጡ ሁለቱንም መሐል ላይ ሆነው ማደራደርና ማስታረቅ ወይም ደግሞ ስርዓቱ ማስቀጠል በሚችሉበት ሁኔታ ክፍተቱ ምን ፈጠረ እሱ እኔ ከበላይ ሰው አልፈልግም ስለዚህ መከላከያ ሚኒስቴር ሌላ ሰው እንዲሾም አልፈልግም አሉ የመከላከያ ሚኒስቴር ደርግ ሊቀመንበር የሚኒስትሮች ምክር ቤት ሰብሳቢ ሆኑ እና ይሄ ሁሉ ስልጣን በተሰጣቸው ጊዜ كهزو زند بزو عينة تنتن تكام دي عند سو بتشانه ويزي تشاغر رستيالو يقولو سلطان لمن دنو لساتشو مستتو لساتشو دمو بغات عمي ارتراوي سلوهونو ارتراانو چه دس سالاتشو كدر غليك امام برا نتاتشو تنستو يدر غليك امام بر توقعي ويم دمو كالاك اببايت هبالو ساتشو يهن بريديو بسامو جيزي እኔ ለማዋረድነውና አልሰራም ሲሉ ወዲያው ነሻለቃ መንግስቱም ሌሎችም ሄደው ይሄ ይስተካከላል እባክዎት አብሮ ከኛ ጋር ይሁኑ ይሄን ሁኔታ በሬዲዮ እስካል ተነገረ ድረስ እኔ ስራዬን አልሰራም አሉ። በዚህ ነው ቅራኔ ተፈጠረው። ስራ መጀመር ላይ ያሉ ሻለቃ መንግስቱ አዲስ አበባ ዙሪያ ያሉን ጦር አነጋገረ። زيارمي أبشن ميدا هي لما أدرك يثبر لكو درق بجنرال آمان بيتشا سايون يراسو يهونا مريم مال لو ومالت زورو سيانناك أقر بزيز ساچو تقوتو إني يما زون طور لكني سايف فكر سايف سما اندي تيرو يانناك أقرال بزيز موا كورفو كزا سرال سرام بلو وطو ودا سراتشو لما سملس ብዙ ሰዎች ሄደው ቤታቸው ድረስ ሄደው ለምንዋቸዋል። በአንድ ወቅት አንድ ግሩፕ ሲሄድ ከሻለቃ መንግስቱ ጋር እኔም አብሬ ሄጄ ነበር ቤታቸው ተመለሱ ባኮን ስራውን ይጀምሩ የለም የለም እኔን የኔን እንትን ስልጣን ለመሸርሸር ሆን ተብሎ የተደረገ ነው ተንኮል አሉ። በሌላ ጊዜ ደግሞ ይሄ ሁሉ የደርጋባል ምን ያደርጋል ለምንድን ነው ጥቂት መኮንኖች ብቻ ይዘን ይሄን ገቨርመንቱን ማን መራው ብለ ሁሉ እሳቸው ይሄንን ሲሉ ሻለቃ መንግስቱ ይሄ ትክክል አይደለም ብሎ ተቃወማቸው። ደሞ ትክክል ነበር ምክንያቱም የባርሚ ውስጥ ሰፊውን እንትን የወታደር ቁጥር ያዘው የበታሽሞችና ተራ ወታደር ነው መኮንኖች ጥቂት ናቸው ተክላላ ስለዚህ እነዚህ የበታሽሞች ቢነሱ ተክላላ የሰራዊቱ ድጋፍ ሊንትልል ይችላል ስለዚህ አይሆንም አላቸው። በዚህ ዚ ሁሉ ቅራኔ ነው እሳቸው በቃ ከዛ በኋላ ጥቂት ኦፊሰሮች ሰብስበው እንትን ለማድረግ አንዳንድ እርምጃ ለመውሰድም እንዳሰቡ በኋላ ተደርሶበታል። በዚህ ምክንያት ነው ስራዬን አልሰራም ብለው ቤታቸው ቁጭ ያሉት። ስራቸው ወደ ስራቸው እንዲመለሱ ሄደው እንዲያነጋግሯቸው ሰው ሲላክ
تتاكسون يموتوا ساتشو زا حزب ملاش حلو تقابينو هي نغير يتوسدوا رمجا تككل نو يميلو تقاومو غرغمتا دي هاينت نغير اتسمعو حزب ملاش من نبر حزب ما بتام شوك دي نيونو تقاوموال يهزو تقاومو باطقالاي بتلي بنسو جنريشن يالو نا ليلوچو ليلوچم ليلا وطاتو نا دمو ريفولوشنري نين يميلو በጣም ጥሩ ያለም ግሩፕ ነበር ክራቱን እነዚህ ሰዎች ናቸው ሀገሪቷን በሙሉ በዚህ ስርዓት ውስጥ ሸብበው ህዝቡን ሲጨቁ ነው የነበሩት ብሎ ያሞገሰም ነበር ግን በአጠቃላይ እንደው ስትሳይ በሀገር ውስጥም በውጭም ተቃውሞ ነበር ጀነራል አማን አምዶምን ካነሳችሁ በኋላ ማን ተካችሁ ረሰብህር ያገር ማን አደረጋችሁ ጠቅላይ ሚኒስትር ማን ሆነ እንዴት ነበር የነበረው እሳቸው ከሩዋላ ጀነራል ተፈሪ በንቲ መጡ ማንንም አይታወቅም በደርግ ነገር ግን ከውስታችን ሻለቃ መንግስቱ ብቅብቅ ብሏል ሌሎችም አንዳንድ ኦፊሰሮች ብቅብቅ ብሏል እና የኢትዮጵያ ህዝብ አንድ ታዋቂ ግለሰብ ቢኖር እንደ ፍሮንት እንትን ያገለግላል በጀነራል አማን በዚህ መልኩ ነው የመጣው ጀነራል ተፈሪም እንደዚሁ ጨዋና ታዋቂ ጀነራል ነበሩ እሳቸው ቢሆኑ ለ ማንኛውም ነገር ጠቃሚ ነው ተብሎ እሳቸው መጡ እሳቸው ከተወገዱ በኋላ ከንግዲዳ ከውጭ ማምጣት የለብንም ለምን እንደ ሻለቃ መንግስቱ ራሱ ሊቀመንበር ሆኖ እንትን የሚለው ነገር መጣ በዛ ሄደ በዛ ነው የተከተለው እንጂ መጀመሪያ ላይ ምናልባት ራሱ ሊቀመንበር ሆኖ ቢቀጥል ኖሮ ጀነራል አማን ሳይመጡ ጀነራል እንትን ማይመጡ ራሱ ማይፈልግም ነበር በነገራችን ላይ በግድ ነው ሻለቃ መንግስቱ ወይም ኮርኔል መንግስቱ ፍለፊት እንትን በኋላ ነው የተቀበለው እንጂ መጀመሪያ ላይ የለም እንደነዚህ ያሉ ታዋቂ ሰዎች ውጭ መጥተው ፊል ለፊት ሆኖ እኛን ቢወክሉ ይሻላል በሚል በኋላ ነው እንግዲህ ወደዚህ ራሱ እንትን የመጣው ህዝብ የሚወደው ሰው እናምጣ ብላችሁ ክብር አዲስ አለማየ ይሁን የማነጋገር ነገር ነበር ቦታው እንዲይዙት እርሱስ ተሳካላችሁ ጠቅላይ ሚኒስትር ነው እንዲሆኑ አዎ እንግዲህ እሳቸው ዝና የነበራቸው ሚኒስተር ነበሩ በመጽሐፋቸው የታወቁ ናቸው የፍቅር እስከ መቃብር በመጽሐፍ በወጣቱም ዘንድ ተቀባይነት ነበራቸው እና እሳቸውን ለሾም سنፈልግ ጀነራል አማን አነጋግሩት ወይም አነጋግረዋለሁ አሉ ካነጋገሯቸው በኋላ the next day መጥቶ እኔ አልፈልግም ማለ አቶ አዲስ አለማየሁ አሉን እና እኛም እዛን ጊዜ እንዴት እንደዚህ ቢላሉ ብለን አዝነን ነበር በኋላ ግን ከቆየ በኋላ ስንሰማ እንዴ ለምን ነው ደርግ ራሱ ጠርቶ ያላነጋገረኝ በሶስተኛ ሰው ለምንድን ነው አላማው ምን እንደሆነ የኔ ደግሞ ምን እንደሆነ ቢያነጋግሩኝ የዛን ጊዜ ትክክለኛው መልስ ሰጥ ነበር አሉ ተባለ መጀመሪያ ግን ጀነራል አማን መጥቶ አዲስ አለማየሁ አልቀበልም ማለ አሉ በዚህ እንደውም እኛ አዝነን ነበር በኋላ ነው የተሰማው የዚህ አይነት እንትን ሁኔታ በ17 አመት የደርግ የስልጣን ዘመን ውስጥ በተለየ ሁኔታ በመስራቅም በሰሜንም በተለያየ አካባቢዎች እንዲሁም ደግሞ የፖለቲካ ጥያቄዎች በተስፋፉበት ሁኔታ ልማት ላይም ትኩረት አድርጎ ሰፋፊ እርሻዎች የመስኖ ውሃዎች ኤሌክትሪክ ማስፋፋት ዩኒቨርሲቲዎችን መክፈት ሆስፒታሎችን ማቋቋም በተለየ ሁኔታ ደርግን የሚያስመሰግኑት ኢንዱስትሪዎችን በማስፋፋት ምንም ጥያቄ የማይነሳበት ነው እዛ ጋር የመሳሪያ ጥያቄ የሰው ኃይል ጥያቄ አለ እንደገና ደግሞ ልማቱም ላይ በተለየ ትኩረት እየሰራቸው ግን ስርዓቱ ደግሞ ካለፈ በኋላ እነዚህ ነገሮች ተረስተው የሚኮነንበት ነገር ነውና በጣም በተለያየ ጊዜ የሚወጡትና የሆነው ነገር ስናይ ሁለቱን እንኳን የቅርብ እንትኖችን በእናይ በ27 እና በ17 አመት የተሰሩ ልማቶች ከፍተኛ ልዩነት አለው ያደገው እንደ የትኖራ ሚባራ እነዚህ ጣና በለስ ፕሮጀክቶች ደርግን የሚያስመሰግኑት በዛ ውጥረት ውስጥ ከሶማሌ ጋር ከሻቢያ ጋር ከያፓ ጋር ከህዋት ጋር የተለያዩ
تغلوش بارلو بيت وترت وارلو بيت يسارو سراوش ناتشو دزي أجزاشو زند نديوم دمو يوجد قافوش نملا مانيت وده تلايا أكابي ناعر لو كان بودن تلكونا برا سويت نبرة تلاكوت من نبر ملاشو على ما وصلو كان بودن من نبرة عند ما نسات على بنعر على بنيا جيزة ለምሳሌ ከፍተኛ ማዕቀብ ተዘርጎብን ነበር በአሜሪካ መንግስትና በምዕራብ አገሮች እኛ ለምሳሌ የዓለም ባንክ ሲመሰረት ኢትዮጵያ ከመስራቶቹ አንዷ ነበረች የዓለም ባንክ ብድር አይሰጠንም ነበር IMF አይሰጠንም ነበር የተወሰኑ አገሮች የተወሰነ እርዳታ ይሰጡን ነበር እንጂ እርዳታ የሚባል ነገር የምናገኘው ከ ሶሻሊስት ሀገሮች ነበር እና ይሄ ሁሉ ሲደረግ በተወሰነ ክፍል ከመሰጠን እርዳታና በራሳችን ጥረት ነው እንጂ በኢህአዴግ ጊዜ የማይጎርፍ የሀብት አልነበረ አሜሪካ ይሰጣል ምዕራብ አውሮፓ ይሰጣሉ ኢን ቢሊየንስ ኦፍ ዶላርስ ነው የተሰጠው unfortunately የተወሰኑን ሰሩበት የተወሰኑን ወደ ውጭ እንትና የዛን ጊዜ አሁን ያገኙትን አንድ አራተኛውን ብናገኝ እንኳን ብዙ ነገር ይሰራ ነበር በተረፈ ግን በዛው በነበረን ችግር ውስጥ የጣና በለስ ፕሮጀክት የተጀመረው በእኛ ጊዜ ነው የመልካ ወከና የተሰራው በእኛ ጊዜ ነው የግልገል ፕሮጀክት የተጀመረው በእኛ ጊዜ ነው አሁን ለየት ባለ ሁኔታ የአባይም እዚ የባህር ዳር ያለውን ያሰራ ነው እኛንን ለየት ያለና ትልቅ ፕሮጀክት ተሰራ ቢባል በግልገል ግቤ 2 3 ተብሎ የተሰሩት እና አባይ ትልቁ ግድብ ያሆኑ ትልቅ እንት ነገር ነው ከዛ ውጪ ግን በዛ በችግር ውስጥ ነበር ይሄ ሁሉ ሆኖ እንግዲህ እንደተባለው በያቅጣጫው ጦርነት ነበረብን ባንደ በኩል የሶማሌ ጋር የነበረን ጦርነት እነሱ ራሳቸው ከነሱ ጋር ሆነው እኛን ይወጉን ነበር ሰራዊቱ ደግሞ በደንብ ኤፌክቲቭሊ እንዳይዋጋ ደግሞ ይሸረሽሩ ነበር ከሻቢያ ጋር የነበረው ውጊያ የታወቀ ነው እና እነዚህ ሁሉ እየሆኑ አንዳንድ ቤዚክ ኢንዱስትሪዎች ሁሉ ተቋቁመው ነበር ለመከላከያ ኢንዱስትሪ መሰረት የሚሆኑ ነገሮች መጨረሻ ላይ ተጀምሮ ነበር የሚገርመው ግን እነዚህ ምዕራብ ሀገሮች ለኛ ብድር ሲከለክሉና አርዳታ ሲከለክሉን በንግድ በኩል ግን ድርጅቶቻቸው ለኛ እንዲሸጡ አልከለከሉም ለምሳሌ ኢትዮጵያ አየር መንገድ ቦይንግ አውሮፕላን ከአሜሪካ ይገዛ ነበር እሱን የራሳቸውም ጥቅም ስለሆነ እንትን ያረጋሉ ሌሎችም እንደዚህ ተመሳሳይ እንትን ያደርጉ ነበር እና እኛ ለብድር አክሰሱም አልነበረንም ኢትዮጵያ ወደ ተለያዩ አፍሪካ ሀገራትና የዓለም ሀገራት ልዑካን ቡድን አዘጋጅታ ስለ ኢትዮጵያ ቢዩትና ስለ ሚካኤልው የልማት ስራ ስላለው አጠቃላይ የትብብር መንግስት መመስረቷን የደርግ መንግስት ማምጣቷን ለማስተዋወቅ ያለውን ስርዓት ለመንገር የተለያዩ አካባቢ ሄዳችሁ ነበር እርሶ ወደ ሶማሌ ነበር ሄዱትና በወቅቱ ደግሞ የሶማሌ ፕሬዝዳንት የነበሩ ሰያድ ባሬ ነበሩና ምን ነበር የተረዱት ጉብኝቱ ጋር ሄዳችሁ የተደረገላችሁ አቀባበል የነበረው ሁኔታ በኋላ ላይ እንግዲህ ጦርነቱም ስለነበረ እሱን እንምዘዛው እስኪ ለኛ ራሱ ትልቅ ለውጥ ነበር አመለኛ ተራ መኮንኖች ነን ውጭ ሀገር ሄደን አገር ወክለን ተነጋግረን አናቀም እና ስንሄድ ራሱ ለኛ አንድ ለውጥ ነበር አስተውሳለሁ በእኛ ጊዜ የዛን ወቅት ደርግ እንዲሁ አዘሆል ይታወቃል እንጂ ኢንዲቪጁዋል ስንሆን ምንም እንትን አልነበረንም እና ናይሮቢ ሁለት ዴሊጌሽን አት ዋን ታይም ባንድ ጊዜ ነበር እኔ የምመራው ወደ ሶማሌ የሚሄድ ጓደበላ የሚመራው ወደ ኬንያ የተላከ እንግዲህ በእያንዳንዳችን አራት አምስት ሰዎች ቢኖሩ በአጠቃላይ 10 ከ10 በላይ ሰዎች ነበር እና እዛ ናይሮቢ የነበሩት ኢትዮጵያውያኖች ብዙ አሉ በየኤምባሲው በየሪዩሪዩ ስራ የሚሰሩ ለነሱ
درج ميلون غير ليو فطور ارغاو نبر ميقطرن انا اذا سندرس بقى دي انزي ما دو اندجو ايدلو بايدت نغر دا درج نسو واستساسباچو يتليي نغر نبر اجا تراسول اذا سنهد امباسي واهون ماكينا قربلن ودزي اندزي درو اندزي حال نبر بماكينا قربلن انا انا هون موقديشو سيهد كوچو قدا منستران توكاي نبر اذا يالو امباسادرا ياليو نبر انيا اذا سندرس يمجمريا غزي سلهونا بروتوكول منامن ميبال نغر انيا አለያዝንም ወይም የለንም ስለሱ አናቀም እንደማንኛውም መንገደኛ ወደ ኤርፖርት እንትን ሄደን ፓስፖርታችንን አሳይተን አልፈን ከዛ ወደ ሆቴል ምን ሄድ ነበር የሚመስለን ነገር ግን እንደዛ አይደለም የመጀመሪያ ከፍተኛ ዴሊጌሽን ስለሆነ በክብር ነው የተቀበሉን የኛን ፕሮቶኮል ራሳቸው አንድላ አደረጉ አቀባበል አደረጉልን እዛ የነበሩት አያሌው ማንደፍሮና አስፋው ለገሰ ነበር ከዚህ ሄደው እነሱ ያቃሉ አንድ ሀገር ዴሊጌሽን እዛ የሚጎበኙበት ሀገር ሲደርስ በምን ፕሮቶኮል ነው የተቀበለው ምን ደረጃ ያለው ሰው ነው መጥቶ ዴሊጌሽኑ ነው የሚቀበለው ለነሱ ትርጉም አለው ይሄ እኛና ከመና እንደሱ መተው በደንብ አርገው በትልቅ መኪና ይዘውኝ ሄዱ እና ሆቴል አሰረፉ ከዛ በኋላ ስለ ወቅቱ ሁኔታ አስረዳኝ እንትና አያሌው ማንደፍሮ እና የዛን ጊዜ ደግሞ የአብዮት በዓል የነሱ ጥቅምት አብዮት በዓል የሚባልበት ጊዜ ነበር ትልቅ ፓሬድ ተዘጋጅቷል በእኛ ጊዜ በኋላ የተለመደው ያ በዓል አከባበር እና እዛ ስንሄድ ከሌላው ዴሊጌሽን ከብዙ ሀገር መጥቷል ዴሊጌሽን እኛን ነጥሎ ከሱ ጎን አስቀመጠን ይሄ ሁሉ የፕሮፓጋንዳ ዲፕሎማቲክ ነው በልቡ ግን ያው ኢትዮጵያን ለመወረር እሱ ስንት አመት ዝግጅት አድርጎ ነበር እኛ ደግሞ ብዙም እንትን መሳሪያ አልነበረንም እና ስናይ ስንጎበኝ የደረሱበትን ደረጃ አየሁ ሌሎችም ከኔ ጋር ነበሩ ተመለከቱ እና ኤግዚቢሽን ስንጎበኝ እንዳጋጣሚ እነሱ ፈልገው ሳይሆን እኛ እንዲሁ በየቦታው ስንል አንድ ትልቅ ካርታ አየን ያ ካርታ የሱማሌ የወደፊት አላማዋን ምን ምንን ኢንክሉድ እንደሚያደርገው ከኢትዮጵያ ዩጋዴንን ይዟል ከኬንያ ደግሞ ሰምስራ ኬንያን ይዟል ጅቡቲን ይዟል ይሄ ሁሉ ነው የሱማሌ ተሪተሪ ተብሎ ታላቋ ሶማሌ ላይ ይሄንን መቼም በልባችን ይዘን መጣን በኋላ ደግሞ ሰድ ባሬ ተቀበለን ከሪሴፕሽን ጊዜ በኋላ ምንድነው የምታራምዱት እናንተ አላማ እንዴት ነው ሲለን እኛ የስካውንት ድረስ ወሰድን እርምጃ ወደ ማህበራዊ ኢኮኖሚ ወደ ሶሻሊዝም ነው አሁን ትክክል አይደላችሁም የአፍሪካ ሶሻሊዝም የኢትዮጵያን ሶሻሊዝም የሚባል ነገር የለም አንድ ብቻ ሶሻሊዝም ሳይንቲፊክ ሶሻሊዝም ነው ያለውና በአለም ላይ እሱ ነው እኛ በዚህ ረገድ ብዙ ሄደናል ብሎ አስረዳን ከዛ በኋላ ያው ተለያየን መጣን እና እዚህ ስንመጣ የሱማሌ ዝግጅት ምን ያህል ከባድ እንደሆነ አይተን መጣን እንዳጋጣሚ እዚህ ስንመለስ በወቅቱ ሪፖርት ሳደርግ እነ ጀነራል አማንና ጀነራል አማንና ደርግ በጣም ግጭት ውስጥ ነበሩ ስለዚህ ለኛ ብዙም ትኩረት የሰጣል ነበርም ሪፖርት ስናደርግ ከዛ በኋላ እንግዲህ ያው ያደገ ሄዶ ከሶማሌ ጋር ያ ጦርነት ተከፈተ እና እናውቅ ነበር እዛ ሄደን የነበረው ዴሞንስትሬሽን አየር ኃይሉ ሲበር የግረኛው በታንክ ተሰልፎ የህዝቡ ድርጅት አሰላለፍ እነሱ ብዙ አመት ቆዩበት ነገር ነው እና በእውነትም ጦርነቱ ሲጀመር የሶማሌ ነጻ አውጪ ድርጅት ወረረ ይያሉ መደበኛ ሰራዊታቸው ነበር የገባው እና በዛን ወቅት የኛ ሰራዊት በጣም ትንሽ ደካማ ነበር ዘወሊ ጠንካራ የነበረው አየር ኃይል ነበር ትንሽ ቢሆንም በቁጥር በስኪል ደረጃ ከፍተኛ ስለሆነ
باچر گیزه است آیر کللون یه توپی آیر رایل تکو تاترو النسون کسرهای چادر رگا کذاب و حالا النسون مدبدب جمر النا کذاب و حالا تورنتون لاماشیر نفن کدی میلیشیا مولایز مدرگ نبرد بس لیلام لیلام النسو بزن وقت سیار برای النا منگستون لاماسترک بزو تمکرو نبرد النا منگستون بلو منیت ایکوال یمن لای کاسرو آگانایی تو سیام نگا گرچه نانتا آبیوتا یا کوناچو یسومالی مرث لکا کلند خزاواله بگارا بسلام نورالن مالت اوگارینن لکا کلند جیگال لکا کلند فرزات ماتر اسکه آواش درس نو نسکلمی میاره گفت لکا کلند نه بسلام نورالن نه بزیروس گیچت کتفت ربو حالا یا اون نمیتاو کو بتاریکو که سوشالیست اگر وی گار تطالله کاسترو بتام انتنالو لکایر لهم بیشتر پیامیوس لای اندیهاینات انتر گف مسرات لب متأیک لب هم بلو با کوراتی زنگی زی بتام انتر نب ابریس نب رابط مجبوره کیوبانو چین آب بره کیوبا مکاریو چین کازاک اتلو یه سوییت هم مکاریو چین هم انگلیس سوییتوش نیست یا نورلو مسیره ساتوت انا آمریکانو چگار وگنا یه زنگ زن نجیمی کارتر نبرو اندیو لوری بچه دیگه ها چون ساتوت اینجی تا چه باج انتن یه ساتوت نگریلا انا اینجان گنی یه کفل نبستن گنزه به کفل نبستن مسیره آسکر روبن. آمریکانو چون؟ آمریکانو چ. نه یه آمریکانو چونه تا اول گیزه بتام میاسازین نه. از که هن الف کدم میگن یه نساز سنا چه سوچ جنرال تفریبن تی بتام میوده دو تلک ماری یا لوب بتم یو تا چون میاد تو بتنو نه بدر گست یه ها پا اول کفتنیم مراروچ منورات چون دهن نتو دیتال تدرات ارم زدرس اسکی درس درس ایها پا بمنم ماینت و تدرای من گست سلطان لای من کویت لببتم سلطان بهزب میاز لببت هزب میلوت نسو راستشو سلطان میاز لببنو لیلا ترجمه لو لیلو چندم تا کنایه نبرو میسون نسونی کامالو نه مجموعه گدیه جمع رو ترس بر ساختن آچو. جمع مرا تلک انتنی ادر رگود. دکتر فکر مرد یه توال مهور نبره یه میسون زی کامرشیال سکول آت اگه ز باله بیتون یه بانک یه انتن گاسیت ابک سون از گدالوت. نه بذم یا بتم لجبی هنم بابیو تو یمیامن رجال سو بتم انتن نبره سون گدل و سو بچه دلب کورنل منگسو ل مگدل بیت کن باب براسیرا در رگو نه ل مگدل مکرو علت ساکم فیل در رگو کذاب و حالا انگری ک درگار کفتن یک رانی بعض وقت دمو یه قبلی دیگه من آوردن نالیلو چنم بزو بزو چر راسو نه زور راسی از باهی انتونو استاد کن اتاس چر روسونی یالو هلو آبی سالی زنگ زنوم ساره تصدت آچو یه نمی‌ست آبی تباقی می‌دونی متأسف آبی تباقی می‌بالد یه نن مساره لا تروم يا علو تعلو لا متفهم يا علو تعلو هقول لهم السالي عرض كيلو ينبروا اللي كان بجرما كبرنا منامن ميبال السو يمي السو نبالنا السو بقى بزو نزهان سويتشون اللي فيتوال بأبي وتسم بيهابان بمتاجلسم يزي هاي نت إكستريمستو تعلو ليلو تشم من دزيو تفترال آهن ایها پا مرارست مکفافل نبره یک هتمات اورنت آسفلگم لکایدالنبلونه مثالی بدن بیتکرک کرو
ማን ነበር ዩኒቨርሲቲ ውስጥ የታወቀ ብርሃነ መስቀል ተከራክሯቸው ነበር አሁን ይሄ ያ ትውልድ የሚለው መጽሐፍ የጻፈው ክፍሉ ታደሰ አስቀምጦታል እሱ ተቃውሞ ነበር የከተማ ጦርነት አስፈልግም ልክ አይደለም ብሎ እና ነገር ግን እሱ ኦቨርሩል ተደርጎ የከተማ ጦርነቱን ገፉበት በዚህ ምክንያት እንግዲህ ያ ቀይ ሽብር እና ወይም ነጭ ሽብር የሚሉት ስለ ቀይ ሽብርና ነጭ ሽብርም ያወጡት መኢሶንና ኢህአፓ ናቸው እኛ ምንም እዛ ውስጥ እንትን አልነበረም በኋላ ያው ነጭ ሽብር በቀይ ሽብር ይደመሰሳል እየተባለ በመፈክር ሆኖ ያ ሁሉ ብጥብጥ ተነሳ እኛ ራሳችን ለደህንነታችን ዋስትና አልነበረም እንደማንኛውም ሰው ከተማ እንወጣለን ቤታችን እንሄዳለን ለቤተሰብ የሚያስፈልገንን ልዩ ልዩ ሸቀጥ እንደማንኛውም ግሮሰሪ ይሄድን እንገዛለን ምናምን ኤኒታይም ሊገሉን ይችሉ ነበር እና አደጋ ነበረ እና ይሄ ሁሉ ከሆነ በኋላ በቃ ዞሮ ዞሮ ብቻ ስልጣን ጉዳይ ነው እዚህ ደረጃ ያደረሰው በጣም ጨዋ ሰው ነገሮችን እንትን አድርጎ የመምራት ችሎታ ነበራቸው እዛ ስራ አስፈጻሚ ኮሚቴ እንደው መጀመሪያ ላይ የነ መንግስቱን አስተያየት የአጥናፉን አስተያየት የሌሎችን አስተያየት ሆነም ሚዛናዊ ውሳኔ ሰጡ ነበር ደረጃ በደረጃ ግን እየተለወጡ ሄዱ የተለወጡበት እዛ ደርግ ስራ አስፈጻሚ ውስጥ የኢህአፓ አባል በኋላ በተገለጸው ሻምበል ሞገስ የሚባል ነበረ ደግሞ ሻምበል አለማየሁ ኃይለ የሚባል የፖሊስ ሰራዊት ይሄኛው የጦር ሰራዊት ነው ይሄኛው ፖሊስ እነዚህ ሰዎች ግንኙነት ነበራቸው ከኢህአፓ ሰዎች ጋር አዲስ አበባ ዩኒቨርሲቲ ሲማሩ እና የሚያመጡት ወረቀት ሁሉ ከነዛ ጋር የተያያዘ ነው ከዚህ ሌላ ደግሞ አንድ መቶ አለቃ መለሰ ማሩ የሚባል የሳቸው ረዳት ሆኖ የተመደበ ነበር የጌታቸው ማሩ ወንድም ጌታቸው ማሩ ደግሞ የኢህአፓ እንትን ነበር እና ዴይሊ በሚያደርጉት እንቅስቃሴ ኢንፍሉዌንስ ያደርጓቸው ነበር እሳቸው ጋር ሄዱ ጉዳዩ እንዲህ ነው ሻለቃ መንግስቱ አምባገነን ሆነዋል እንዲህ እያሉ ሁሉ ከሁሉ በላይ ደግሞ የቀየራቸው ልጃቸው ራሱ ዋና የኢህአፓ አባል ነበር እሱ ዴይን ዴአውት በየማታ የወታደራዊ መንግስትን እያወገዘ እሳቸውንም በቃ እንትን አሳጣቸው እና ከጊዜ በኋላ ደረጃ በደረጃ ስብሰባ ላይ ሁሉ የሚይዙት አቋምና እንትን የሚሉት የኢህአፓን አቋም ወይም የነ ሞገስን አቋም እየወሰዱ እንዲህ አይደለም እንዲህ ይደረግ እያሉ ሲሉ አንድ ቀን አብዮት አደባባይ ሰልፍ ሲደረግ ንግግር ለማድረግ ሄዱ እና እዛ ንግግር ላይ ብዙ ረብሻ ነበረ እዛ ሄደው ስለ እርቅ አወሩ እርቅ መደረግ አለበት በፖለቲካ ልዩነት ያለውን ነገር በእርቅ መፈታት አለበት የሚል ነገር እና እዛ የተሰበሰበው ሁሉ ጮኸ በኋላ እንደውም እንትን ወደ መናጠቅ ሁሉ ሄዱ ወደ ማይክሮፎን እኛ ውጭ ሆነ በሬዲዮ ስንሰማው እዛ ካፌቴሪያ ነበር እንደውም በጣም የእሳቸው ንግግር በሳል ነው ብለን ስንል ከዛ ህዝባዊ ሰልፍ የተመለሱት የህዝብ ድርጅት ጽፈት ቤቶች መጡና በሙሉ እኛ ያለንበትን ሁኔታ አደፈረሱት መንግስቱም ነበር እኛም ነበር ይሄው እኮ እንታረቅ ብለው ተናገሩ እንታረቅ እርቅ በዚህ ጊዜ እንዴት ይከናወናል እርቅ እንዴት ይካሄዳል እንግዲህ ጠላት ናቸው የድርጅት ውስጥ ያሉት ሰዎችና ውጭ ያለው ኢህአፓ ይሄን ሁሉ ያደረጉት ጀነራል ተፈሪ ከነሞጋስ ጋር ሆነው ነው ይሄንን እርቅ የጠሩት ተብሎ በሳቸው ላይ እንትን ተባለ ስቲል እንደዛም ሆኖ እንደው ራሳቸው ይመለሳሉ ምናምን በሚል እናስብ ነበረ አንድ ቀን እሳቸው የተጎዱለት ቀደም ሲል በተደረገ የመዋቅር ለውጥ ከፍተኛ ስልጣን ለጀነራል ተፈሪ
ለመንግስቱ የፖለቲካ ስልጣን ብቻ ሰጥቶ ላጥናሁ ደግሞ የመከላከያን ጉዳይ እንዲከታተል ሆኖ ነገር ግን እዛ ውስጥ ያለን የደርግ ውስጥ ያለው የጦር በሙሉ ከመንግስቱ ጋር እንደሆነ ግልጽ ነው ምክንያቱም ኮርኔል ዳንኤል የሚባል የዘመቻ መኮንን አለ ከሱ ጋር ነው ያለውና አስቀድሞ ተመካክረው የጨረሱት እዛ ስብሰባ ቁጭ ይያል ስልክ ተደወለ ከውጭ መንግስቱ ተቀበለና መልካም እናንተ ቀጥሩ ነው አንድ ስራ አጣራፊ ስራ ገጥሞኛል ብሎ ተነስተው ወጣ ጀነራልም ነበሩ እዛ ስብሰባ ላይ አዎ ጀነራል ተፈሪ አሉ ጀነራል ተፈሪ ማል ኮርኔል መንግስቱ ባንድ በኩል ሻለቃት ነው ሌሎቻችን በዛ ቁጭ ብለን ተነስተው ወጣ ከጥቂት ጊዜ በኋላ ወታደሮች መጡና እኛን እጅ ወደ ላይ አሉን እና ጀነራል ተፈሪ ደግሞ በኋላ በነበረ በር ይዘዋቸው ወጡ እንግዲህ እዛ ላይ ነው እንግዲህ ለያይተው እናንተ አንዳንዶቻችንን ወደ ቀኝ ወደ ደህንነት ቢሮ ሂዱ ሲሉን አንዳንዶቹን ደግሞ እየመረጡ እታች ወሰዷቸው እታች ሲባል ነው የዛ ፍሎሩ አለ ከሱ ስር አንደርግራውንድ የመኪና ማቆሚያ እንደ መኪና ማቆሚያ የሚያገለግል ወይም እንትን አለ ከዋናው ቢሮ ስር ያለ እና እዛ ወሰዷቸው ሁላችንም ምን እንደሚከተል አናቅም ከጥቂት ጊዜ በኋላ ያው እርምጃ ተወሰደባቸው እነ ሞገስ እና አንድ ጀነራል ተፈሪ ሻምበል ሞገስ ሻምበል አለማየሁ ሻምበል ከሌ የሚባል 3 4 1 6 7 ሰዎች እርምጃ ወሰደባቸው እዛ ላይ እንዳጋጣሚ ሆኖ ጓድ ፍቅረ ስላሴ እዛ ውስጥ ገብቶ ነበር ዳንኤል መጣና ላስት ቼክ ሲያርግ እሱን አገኘው አንተ እዚህ ምን ታረጋለህ ብሎ እሱን እንዲወጣ አዘዘ ከዛ በኋላ እርምጃ ተወሰደባቸው አሁን በዛን ጊዜ ነው እኔ እኛ ጋር መጣ ኮርኔል መንግስቱ መጣና አሁን በቃ አብዮቱ ከመከላከል ወደ ማጥቃት ሄደዋል የኢሃፓ ባለትን አስወግደናልና አሁን እንደዚህ እንደዚህ ያለ ለጊዜው እኛም ተበሳይተን ነበር እንዲህ አይነት እርምጃ ሲወሰድ በቅድሚያ ለምንድ ነው አንድ አይነት ነገር እንት እንኳን ያልተባለው በሚል ከዛ በኋላ እዛው ያለን ተኩስ ተጀመረ ተኩስ የተጀመረው እዛ ዘመቻ መምሪያ ኮርኔል ዳንኤል ያለበት አካባቢ ነበር እና አንድ ሻለቃ ዮሐንስ የተባለ ፖሊስ አባል ከተጠርቶ ዳንኤል ጠርቶት ሊመጣ ሲል ያ ሊጠራው የመጣውን ፖሊስ ወይም ወታደር ይገልና መሳሪያውን ማሽን ጋን ይዞ ወደ ኮርኔል ዳንኤል ቢሮ ይሄዳል ሲሄድ እዛ ዶክተር ሰናይ ልኬን ያገኛል ደረጃ ላይ ቁጭ ብሎ እሱ የኢሃፓ አባል ነው ይሄ ይሄኛው ግን ለአንድ ጉዳይ የሚያቀው ነገር ምን አለ ዳንኤል ጋር ለመነጋገር ነው የመጣው እሱንም እዛ እንትን አለው ከዛ በኋላ በመስኮት ሄዶ ደግሞ እነ ኮርኔል ዳንኤል ገደለ ከዛ ራሱን አጠፋ ይሄ ሰውዬ እና በዚህ ሂደት ውስጥ እኔ ነገሩ ግራ ገብቶኝ እንዲሁ ቆሜ አይ ነበር በመጨረሻ እነ ኮርኔል መንግስቱን ከመጡ በኋላ እኔ ብርሃኑ ጀነራል ተስፋይ ሆነን ለመንግስቱ ሄደን አነጋገር ነው እና እሳቸውን ጡረታ ብንወጣ እና ወደ ውጭ ብትልካቸው ምናምን ስለው ዳንኤል እኮ ቸኩሎ እርምጃ ወሰደባቸው አለን ግን ይሄ የሚያሳምን ነገር አልነበረም ስብሰባ አቋርጠው ስልክ ተደውሎላቸው ወጡ ብለውናል በዛ አጋጣሚ ነው ያ እርምጃ የተወሰደው አዎ ከዛ በኋላ ነው እርምጃ የተወሰደው ይሄ ሁሉ ሲሆን እርስዎ እንግዲህ አጠገባችሁ ስብሰባ ቁጭ ብላችሁ ኃላፊነት አለባችሁ ስልጣን አለ እዛ ጋር ደግሞ ህዝብን ወክላችሁ የተቀማጣችሁበት ወይም ደግሞ ያላችሁበት ወንበር አለ ብቻቸውን ተነጠለው እርምጃ ወስደው አንድም አይደለም ከዚህ በፊት የ60ዎቹም አለ እንደገና ይሄኛው ሲደገም
አረ ይሄ ነገር ወዴት ነው ምንድነው ብሎ ከዛ በኋላ ማቋም ይዞ መግባት ትንሽ እርምጃው የሚያስፈራ ይሆን ወይስ ደሞ ምንድን ነበር? አይ እንግዲህ ዛን ጊዜ እኔ ምለው መንግስቱም ራሱ የበለጠ ጥንካሬ ያገኘበት ሁለተኛ ደሞ በዛ ግቢ ውስጥ ያለ ጦር የሚያዘው የሚታዘዘው ለሱ ነው። እኛ ምንም በተናጠል ነው እዛ ለስብሰባ ምን ሄደው ምንም እንትን የለንም። በማንኛውም ጊዜ ማንኛችንም ሊያስወግድ ይችል ነበር ከፈለገ። በሌላ በኩል ግን አመራሩ ጠንካራ ስለሆነ እና ላቢዮቱ ነው ይሄንን እርምጃ የወሰድኩት ብሎ ነው የገለጸልን። ስለዚህ በዚህ አይነት ሁኔታ ነው እንትኑ የተባለው እና ብቻ ወቅቱ ራሱ አስቸጋሪ ወቅት ነበር። በዛ ውስጥ የማለፍ ጉዳይ በህብረት ሞሰን በጋራ መነጋገር ነበርና ከዛ በኋላ ሰውየው ብቻቸውን የነጠሩ ወጥተው ውሳኔም የሰጡ ሲመጡ የመከፋፈልና አቅምም ያጣ በኋላም አገርን መስዋዕትነት የሚያስከፍል ውሳኔ በሚወስኑበት ጊዜ ይሄ ነገር ወዴት ነው የሚል የርስ በርስ ንግግሮችና ቅድመ ዝግጅትስ ማድረግ ዴይ ቱ ዴይ የሚሰጠውን ስራ ከመስራት ውጪ ኮርኔል መንግስቱን ቻሌንጅ ለማድረግ ማንኛችንም አቅምም የለንም ሁኔታውም አይፈቅድልንም። በመሰረቱ ግን ሁሉም ለአብዮቱ የተሰለፈ ስከሆነ ድረስ እና መንግስቱን በዚህ ጽኑ አቋምና አመራር የሚሰጥ ግለሰብ እና ሰው ስለሆነ በሌላ በኩል እምነት ሁላችንም በሱ ላይ እምነት ነበረን። እና ማንኛውም ግለሰብ ሊሳሳት ይችላል፣ ግን እሱ ግን አቋሙ የጸና ነው ይሄንን አብዮት ወደፊት ለማራመድ እና በዚህ ረገድ ማንም አይጠራጠረውም። የሱን ስልጣን ደሞ ለመውሰድ የሚመኝም ሰው አልነበረም። ከመካከላችን አሳማኝና አስተማማኝ ነገሮች በሱ በኩል ይቀርባሉ እና በዚህ ረገድ ከፍተኛ ተሰጥኦ የነበረው ሰው ነው እና ብዙ የሚደነቁ ችሎታዎች ካራክተር ያለው ሰው ነው እና በተረፈ ግን አንዳንድ ጊዜ የልብ ውይይት ሲደረግ በተለያየ ወቅት ብዙ ሰውም ይናገራል፣ ግን አጠቃላይ መጨረሻ መሪው አመራሩ የማጆሪቲ ድምጽ ነው የሚወሰደው። በአንድ ቶፒክ ላይ እኔ የተለየ አቋም ሊኖረኝ ይችላል፣ ሌሎች የተለያዩ አቋሞች እንትን ሊኖር ይችላል፣ ግን መጨረሻ ላይ በአብላጭ ድምጽ ነው። ደግሞ ነበሯችሁ ልዩነት ግን በሚቀርቡ አጀንዳዎች ላይ ነጥ እንዲህ እኔ አቋም ነው ብላችሁ የምትወያዩበት አጋጣሚ ነው? ይሄ ልክ አይደለም ብለን ነገር ግን እኔ ብናገርም ሌሎች ደግሞ እሱን ደግፎ የሚስማሙ አሉ። ስለዚህ የኔ ሐሳብ አልተደገፈም ብዬ ደግሞ የተለየ ከዛ በኋላ የተለየ ወደፊት የመክፋት ሁኔታ አመችም አይደለም ትክክልም አይደለም። በማጆሪቲ እስከተወሰነ ድረስ ዋንስ ከተወሰነ ሁላችንም ለዛ ውሳኔ ተገዥ ሆነን ነው መሄድ ያለው። ምንድን ነበር ክፍተቱ? ከኮነሬል አጥናፉ አባተስ ጋር የተፈጠረው ነገር ምንድን ነው? ኢህአፓ ናቸው? ኢህአፓ ተብለው ተጠርጥረው ነው ወይስ ሌላ ነገሮች ነበሩ? ክፍተት የተፈጠረበት ምክንያት ምንድን ነው? ሁሉን ነገር በጥርጣሬ ነው የሚመለከተው። የማስፈልጉ ውሳኔዎችን በአስቸኳይ ሰጥቶ ስለማያሰናብት ብዙውን ጊዜ አንድ ችግር ወይም አንድ ውሳኔ ለመፈለግ ብዙዎቻችን የምንሄደው ኮርኔል መንግስቱ ጋር ነው። እሱ ፈጣን ነው፣ የበሰለ ሰው ነው፣ ወዲያው ውሳኔ ይሰጣል። ኮርኔል አጥናፉ ጋር የሚያስኬድ ምክንያት ብዙ ጊዜ የለም። በዚህ ምክንያት እኔ ተገልያለሁ፣ ስራ የለኝም፣ ሁሉንም ስራውን መንግስቱ ይዞታል ይላል። ነገር ግን የእሱ ራሱ ሁኔታ ነው ወደዚህ ያመራው። አሁን የደርግ አባላት ብዙዎቹ ወደ ሶሻሊስት ሀገር ሄደው ስለ ሶሻሊዝም ትምህርት ቀስመው የመጡ እና የአብዮቱ ሁኔታ በጣም በፍጥነት አድጎ ወደ ከፍተኛ ደረጃ ላይ ከደረሰ በኋላ እሱ ተነስቶ ሶሻሊዝም እንኳን በእኔ እድሜ በልጅ ልጆቻችን ኢትዮጵያ ውስጥ አይሰራም
مكتلة اللبن ميكسر ايكونامي نو نعم بلو سيناغر كفتن يتقاومونو يتنصابت بل كزاو كسب سوا الدرش تايزو تاسر انجري كزابو على يتوصدو مجا ياو انجري يتاوك هونوال ان كتجباجو هوني تاغار كوقت هوني تاغار يميد سو بالمونو اندزي عينت درجة ومزيانة في الصامي أغنينجي إسو يهبا يهبا ما بالا دلم ينتنم ما دلم بيان دان دو ليونت يفتارو بمهالي واتوسوش لي يتوسدور مجاوش بيفا لهزبي قلز عالو كون ريلاتنا فواتن جنرال تفاري بانتيم ديسي عدرقو يميل يدرق مقلجا يكهيد نبارنا لزا مقلجا وشو كهيدو بوهالا هزبو የሚለውን መስሙበት በጽሁፍ የተነገረው ሶሻሊዝም በኔ ልጅ በኔ ሳይሆን በልጅ ልጆችም አይሰራም አገሪቱ ሚክስድ ኢኮኖሚ መከተል አለባት ሶሻሊዝም እዚህ ሀገር አይሰራም ምናምን አለ ይሄ መግለጫ ከተሰጠ በኋላ ህዝቡ ምንድነው ያለው እንዴ ይሄማ ሁላችንም ምን ነው አይደለም እሱ በዳ ጠፋ ነው ያለው እና ወደስ እንደዚህ ነው የነንማ ይስማል ነገሩ ካለፈ በኋላ ህዝብ እኮ እንደዚህ ነው የሚለው ምናምን ሲል ስለ የትኛው ህዝብ ነው የምታወሩት ይሄ ጥቂቱ ፊውዳል እና ምናምን እነሱ ናቸው እኮ የነን የሚያወሩት እንጂ አጠቃላይ ህዝቡማ ካብዮቱ ወን ተሰልፎ ይሄደ ነው ይሄ አይነት ትችት የሚመጣው ያው ጥቅማቸው የተነካባቸው ሰውና እንደዚህ ነው የሚል አስተያየት ይሰጣል ከዛ በኋላ ማንንም ስለዚህ ጉዳይ የሚያነሳ የለም ክብራትና ክብራን ተመልካቾቻችን ከጀነራል አዲስ ተርላ ጋር ያደረግነው ቆይታ ዛሬም አላበቃም ተከታዩን ክፍል በሚቀጥለው ሳምንት ለተመሳሳይ ሰዓት ይዘንላችሁ እንቀርባለን ሩና ዘንድሯችን የዛሬው ሲላበቃ